ሰላም ሰላም እንደምንደናችሁ አዶኔ ነኝ። ይሄው በድጋሚ በሌላ ሪአክሽን ቪዲዮ ተመልሼ መጥቻለሁ። ዛሬም እንደተለመደው ውክክ የሚያርጉ ቪዲዮችን ይዤላችሁ መጥቻለሁ። በጣም ፋኒ ቪዲዮችን ይዤላችሁ መጥቻለሁ። ከነሱ ጋር አብረን ሪአክት እናደርጋለን። አብራችሁኝ ሄሎ ነገታ። ሄሎ አይሰማም ነገታ? ሰላም ነው? ጨዋት ሰማ አይደል? ሰማል። ማነፈስ ወይ? ጉድ ጉድ ሆነናል። እባክህ ምን ነው ያዶናስ መንፈስ አስቸገረን። ሩም ውስጥ ያዶናስ መንፈስ እየተፈታተነን ነው። ምን ሜላትን በራቁቱ ይዞ እየሮጠ ነው። አንተንም ብራቁት ዞ ቤት ይሻላል። አንተንም ብራቁት ዞ ቤት ይሻላል። ታጭተታቃለሁ። ምን እንደዚህ ባሮ ወቀጭ ታጭቻለሁ። ደስ የሚለው እንደሱ ነው። ታዲያ ምን ሆነው ታሪክ? ከነ ዴቪዶ ጋር፣ ከነ ሻታዋሊ ጋር፣ ከነ ፓቶ ካኪንግ ጋር አሁን ታጭቻለሁ። አሁን والله العظيم يو ار جاي dont say this to me والله يو ار جاي والله يو ار جاي ladies and gentlemen we are here with the gay rights activist community. Why are you gay? You are gay. ሰሜ ሚካኤል ይባላል። አንቺ ዶሮ ዳጣ እኔ ማንንም ማልሰማ ጥጥ ወደ ጓሮ ይደን እንደጣለጥ አጥ በጣም ድገልዳለ። በጣም አረ ይሄ ነገር ግን አቁሙ። ተው ተው በቃ። የምር በነቢ ወይ ቢቀጥል ይሻላል። ለምን አባታችን ለማት ሰምለኛ? ወጀን ሮጀን በሻወር ቤት ውስጥ እንዴ ጌት ዩኒቨርሲቲ ነው ጋይዞች። ጅብ በቃ ለማዳ ቤት ተሳፍ መሆን ጀመራል። ታምር ነው። እኔማ አንድ ቀን ሀረሪ ዜናን ኤክስፒሪየንስ ማድረግ ፈልጋለሁ። ተው በቃ። ወይ ተልቃ ላረግሽ ወይ አልጨፈርሽ። ይሉታል ይሉታል። ይመን እንዴት እንደሆነ ሲሄድ ዱባይ ታጣኪን ሲሳይ ጠንብ ጥንቦነ ሲሄድ ባይ ጠንብ ጥንቦነ። እቺ ልጅ ግን በቃ ቲክቶከር ፊታይ ናት። መከራታለን። ችግር የለም። በአሁኑ ሰዓት በጣም ጎበዝ የሚባል ኢንተርናሽናል የእግር ኳስ ቡድን ጥራ። ክርስቲያኖ ሮናልዶ Somebody come and look at this. Cristiano Ronaldo. Man, meta. Where did it go? Man. Ne ne avan thousands ele avan bilal le palle. Nigerin. Ronaldo. Jorodia. By the way, ni kwasa lahim, gin at least club na team player aqallo. Indeet club sim tra si barasew. How? How? Yenya. መጡ ጋይ አ ፊስ ነው እንዴንሽ? ፊስ ነው ደውለሽ ነበር እቺኳ ጋር ምን እሺ ነው የትኛው አጭ? የኔ ቺጋ ነው እዚህ ጋር። አ አራ ደውልኩና አ ደውላል በቃ አሰክስ። አረ ሶስት ሶስት እሺ ሆናል ባባ ደው እሷን እሱ ነው ያለችኛ። እንዴ ምን እሺ ነው አንተ የምትደውለው? መጀመሪያ አንተ አሰፋፍቴ መጣው ምን እሺ ነው? አይ ምን እሺ ነው አንተ ደውለ ነበር በቃ ለ9 ሰዓት ደው ደሞ በዚህ ስልክ ነው ደውለው? ደና ስልክ ይዘን እንኳን አደውልም። ደና ስልክ ይዘን ባባ መጀመሪያ ተረጋጋ። አትዝም በደ አንተ ምን እሺ ነው? ምንድነው በለ? አይ አንቺን አላዋራሽም ብዬ ነው። ምን እሺ ነው ምን እሺ ነው? ለምን ደውል 9 ሰዓት ደውላል እንዴ አንተ? አራ ህዝብና ሳትደውል ሰው በሚያስቀድስበት ሰዓት ደውላል? ጀመር ተረጋግተህ አዋራው። ምንድነው ከዚህ በላይ ተረጋግቼ እንዴ ላዋራው? አንቺ ደሞ አያገባሽም። እሱን ያዋሩት እኮ እሱን ያዋሩት። ምን እሺ ምንድነው የምትለው? ምንድነው ለምንድነው ሚስቴ ጋር የደወልከው? እና እኔ ጠንቋይ ቀላቢ ነኝ እንዴ? ነው መጣው እሱ ነው ብላ እንዲያሳየች። እሺ ለምን ከደወልኩላት ለምን አነሳች?
ደውልኩላችሁ ለጠይን ሰዓት ደውል የሆነ መንፈስ ደውሎልኝ ብሎ ሆና ይሆናል ቢደውልላችሁ መንፈስ ነው የምትወሪው አንተን አላዋራው ማልኩኩ ምንድነው የምትሉሽ? አይ ለማንኛውም ምን ያስደውሉ ምናን ብዬ ነው እንጂ ለሌላ ነገር እንኳን አይደል። አንቺ ግን አትደውል። እሺ አይደውልላትም ወጣሽ በቃ። ግን ደውላል። ምን ይደውላል? አልደውልኩላትም ብደውልላትም በቃ ሶሪ ተባርሻ ጣሽ በቃ። ለምንድነው ሶሪ የምትለው? በቃ ይደውልላት ምን አይ ዞን አለልኝ ብለህ ነው እንዴ? ከባድ ነው። ኢትዮጵያ ውስጥ ፕራንክ መስራት ማለት እኮ ሰው ምርር ያለው ሰው ስለሆነ እንዴት ነው እዚህ አይነት ሰው ላይ ፕራንክ የምታደርገው? ይከብዳል። ወንዶች ለዘመናት ደብቀውት የነበረውን ታላቁን ምስጢር አገኘው። ታላቁን በዚህ ቪዲዮ መጨረሻ ላይ ተመሳሳይ ሰው አትሆኑም። ታዲያ የተፈጠረው ይህ ነው። 6 ኪሎ ዩኒቨርሲቲ ጋር ሲሄድ ነበረ። በ20 ብር አሮጌ መጽሐፍን ሲሸጥ 20 ብር ይችን መጽሐፍ የገዛዋል። ዘ ቴንደር ጊፍት ዘ ብረስት ፊዲንግ ይላል በዳና ራፌል። ታዲያ የመጽሐፉ አጋማሽ ላይ ስደርስ ነበር ህይወቴ በሙሉ ውሸት እንደሆነ ያወቅኩት። ወንዶች ማጥባት ይችላሉ፣ ብረስት ፊድ ማድረግ ይችላሉ። ታዲያ ታሪኩ ይህ ነው። ወንዶች የጡታቸውን ጫፍ ስቲሙሌት በማድረግ በማሸት እንዲሁም በማነቃቃት ምን እንደ ምን ወንዶች ማጥባት ይችላሉ። አረ በስመ አብ በይ። ትቅድሽ ያለማወቅ ሌቭልሽን ከፍ ማድረግ የፈረንጅ ቡዳ ነው የበላል። የፈረንጅ ቡዳ እንዴ? ከፈረንጅ ጋር ትውል ነበር እንዴ? But I can singing one of my favorite songs. You guys agree? ደግሞ በቃ ሁሉ እንዴ እንግሊዘኛ አትችም ግን አማርኛ ለመርሳት ትሞክሪያለሽ። I can't watch you go. አላቶቹ ምንም የማይሰም በጣም አልፎ አልፎ እንግሊዘኛ መሆኑ ራሱ ያወቅኩት መጨረሻ አካባቢ ላይ ነበር። እንግሊዘኛና ብድር ድፍረት ነው። ለምታጆል እንግሊዘኛና ብድር ድፍረት ነው የሚጠይቀው። But I can singing እሺ አባታችን ምን ሲሰራ ያለው ሹፌር አው ነው ሹፌር ነው እናትን ጠሏት ሄዷል። I got broads in the line just to be in the front pretty cards in the scams in the licks in አው ወይ ብቻ ኤዲት አርጎ ነው ያስታውቃል። ግን የፓስተሮቹ አከይር ምናምን የሌለ ነው የሚወሩ ሰዎች ጠላለው እያሉ ግን የሚያደርጉት ነገር ምን ሊሆን ይችላል? መክሊት መብላት መብላት እጣላለሁ መብላት ነው ያልሽው አይደል? ላ ነው ዶ that one there was a violation passing I wouldn't have መብላት ነው ያልሽው አይደል? ላ ነው ያልመው አይኖም ማጥሶማ መጪ ወንታል ከሰው ወገዋ ነው እንጂ ላጠበሰው ወለለ stop the cow አሪ ግርም ይለኛል። አንዳንዴ እንደዚህ በጣም ይለለው ፍራንሴቶች ይመጡና ወገብ ምናምን የሚል ዘፈን ካፍሰው ሃው አይማ አንድ ላይ እንዴት ነው ወገቧ ያለ ሷ ወገቧ እንዲ ሸብሌላው ከመጣች መጀመሪያ ስሜ ቢቴል የሚባል ስም ማለት ሳንጎ ገበጣ ይመጫል ጉርጓዱ ከኔ ነው አረዳው ለሞት ሩሲያ ስለማደረ አይኔን አጣጥቀዋል ሴትዮ። ግን ይሄ በቃ ቲንደር የሚባለው ወይ ሞቼ የሚባለው ነገር በሴቶች ቢቀር ነው የሚሻለው። በወንዶቹ ራሱ እዚህ ቻናል ላይ ጀመሩት ደስ አይልም። ብቻ በእነ ቢቦይ ነው ደስ የሚለው። እስካሁን ከዩ የተመቸኝ እነ ቢቦይ ነው። Ladies and gentlemen, my name is Donald Trump. I want to say Adonai is a great YouTuber. Subscribe it. Family እንግዲህ ዛሬ ቪዲዮ ይሄን ይመስል ነበር። በቀጣይ እንግዲህ በድጋሚ ውድ ከሚያረጉ ቪዲዮዎች ጋር እስከመገናኝ ድረስ ፒስ።